هاجر هلونا نسلام فتنا لبودك بات وقت إثيوبيا نتولد إثيوبيا نداس بروج بنكيس دمسة تونسيا سموك أيتول عندن دي مرابيان هاجرات بوك تويا سايوتين برونيال تجبات ألك أجب النتناج أنا وشن ديا قوم داس برو بتلا يوم دكوش موجتول بوك تويا برو يا داس برونك سكاسي هاجر فكر سميتون يا سايبت تاريخ يسرا سلامهن من نسل بيتوبيا لاي أنا على مدرج تسو يوت ويا نبرو أكتوشن ومسانو شن بيلو شن داس أركو بمدرج بأنا ماقف مدركوش إثيوبيا بترجع جامي تيبل بمدرج أنا لمفتر ياسبو يمرابن منجستاتن بطلع يمنجر سجافت ينبرو يه يدياسبورا كفلاتشنو دياسبورا يتفنك على زيجو تشم بمدرجفنا ملسون ديكو قوم بمدرج رجد يراسونا سواتهم يدرجمنو بل ما تم بهون دياسبورا يتلك إداسي قد مسرت كتتقلب بتوقت جمرو بجنزب سيدا قف مكويتو توصل هون ميتت أنا كرد قافي يدرجم هونون أهزاوي مر جو تشاملكتر كزيبا لفن بقدبو لي من نزوال والتو تشنج أنا وتشم بمكت رجد بتلا يوم انقدوش تماكتوال تدا يخ يدياسبورا تسات فوق أتاينت بالو ملكون ዲቀጠል ስራዎች እየተሰሩ ስለመሆኑ ይገለጻል ወገኖቻችንን በጦርነት የተጎዱትን በተለይ መልሶ የሚቋቋሙበት መንገድ ኢኮኖሚያዊ ብቻ ሳይሆን መንፈሳዊ የሆነ ጽናት ይፈልጋሉ እርዳታ ይፈልጋሉ ተማሪዎች ድጋፍ ይፈልጋሉ እና እነዚህን ለማሰባሰብ እንግዲህ በውጪ ያለነው ወገኖቻችንን ማነቃቃት አለብን ለዚህ ደግሞ አደረጃጀት ያስፈልገናል እዛ ላይ ለመስራት ነው እንግዲህ ትኩረታችን ተለያዩ ስቴቶች ላይ የኢትዮጵያን ኢንትረስት አጌንስት ማይሆን ወይም ኢትዮጵያን ኢንትረስት ግሩስት ማይከቱ ሴናተሮችንና ኮንግረሶችን በማስመረጥ የተለያዩ እርዳታ ሊይዙ እንደዚህ ሊያደርጉ ሳንክሽን ወይም ማዕቀብ ሊያስጥሉ የሚችሉ እዚህ ያለው ማህበረሰብ ኢኮኖሚካሊ አፌክት የሚያደርጉ ችግሮችን ከመቅረፍ አንጻር የተለያዩ ስራዎች እየተሰሩ ነው ዋሽንግተን ዲሲ እና አካባቢ የሚገኙ ኢትዮጵያውያን በመላው ዓለም ከሚገኙ ኢትዮጵያውያን ግንባር ቀደሙን ይዛሉ በቁጥር ማለት ነው እነዛን ወገኖች አስተባብሮ ኢትዮጵያ ላይ የሚدرسው የተፈጠሩም ይሁን የሰው ሰራሽ አደጋዎችን የመደገፍ የሞራል የውዴታ ግዴታ ስላለብን በፊትም ሰርተናል አሁንም ደግሞ ይሄ ስራችንን አጠናክረን እንቀጥላለን ዲያስፖራው ወደ ሀገሩ ለቤተሰብና ወዳጆቹ ገንዘብ በመላክ የዜጎችን ህይወት ከማሻሻል ባለፈ ሀገራዊ ልማት ላይ የራሱን አስተዋጽኦ ያደረገ ነው በማካኝም በየአመቱ 4 ቢሊዮን ዶላር ወደ ሀገር ቤት እንደሚልክም መረጃዎች ያሳያሉ በየአመቱ ባለም አቀፍ ደረጃ የሚከበረው የቤተሰብ የሪሚታንስ ቀን ለመጀመሪያ ጊዜ በሀገር አቀፍ ደረጃ በኢትዮጵያ በነገውለት ሰኔ 13 በተለያዩ መርሃ ግብር ይከበራል እንደ አውሮፓውያን አቆጣጠር በ2022 አጠቃላይ ባለም አቀፍ ደረጃ ዜጎች ወደ ሀገራቸው የላኩት የገንዘብ መጠን ወደ 794 ቢሊዮን ዶላር የሚጠጋ መሆኑን የዓለም ባንክ መረጃ ያመለክታል። የተላከው ገንዘብም ኢትዮጵያን ጨምሮ በ176 ሀገራት ጥቅም ላይ ውሏል። ሀገራት በዜጎቻቸው የውጭ ገንዘብን በማግኘት ረገድ ያላቸውን ደረጃ የሚያሳይ መረጃ በመሐመድ አልቃድር ተዘጋጅቷል። የተለያዩ ሀገራት ዜጎች በብርካታ ምክንያቶች ወደ አደጉ ሀገራት ይጓዛሉ። እነዚህ ዜጎች የሀገራቸውን የገበያ አቅም ለማሳደግ ወደ ሀገራቸው የውጭ ገንዘብንም ይልካሉ። ይህንን የዜጎችን እንቅስቃሴ ለማሳደግም ዓለም አቀፍ የቤተሰብ የሪሚታንስ ቀን ይከበራል። ለአውሮፓውያን አቆጣጠር በ2022 ዜጎች ወደ ሀገራቸው የላኩት ገንዘብ ዓለም አቀፍ ደረጃ 794 ቢሊዮን ዶላር የደረሰ ሲሆን የገንዘብ ፍሰቱ በ176 ሀገራት ውስጥ የተከናወነ መሆኑን የዓለም ባንክ መረጃ ይጠቁማል። በአድጎ ሀገራት የሚገኙ ሰራተኞች ወደ ሀገራቸው የሚያስተላልፉት ገንዘብ በተለይም በዝቅተኛና መካከለኛ ገቢ ላላቸው ሀገራት ትልቅ የገቢ አማራጭ ሆኖ ይገኛል። የዓለም ባንክ መረጃዎች እንደሚጠቁሙት የሚላከው ገንዘብ የሀገራቱን ድህነት በመቅረፍ የትምህርት ደረጃዎችን በማሻሻል ረገድ የጎላ ሚናን ይጫወታል። ያለፉትን 15 ዓመታት ዜጎቿ ወደ ሀገራቸው በሚልኩት ገንዘብ ህንድ ቀዳሚውን ደረጃ ስትይዝ በተጠናቀቀው የፈረንጆች ዓመትም ከ100 ቢሊዮን ዶላር በላይ ገቢን በዚሁ መንገድ አግኝታለች። ሜክሲኮ፣ ቻይናና ፊሊፒንስ ተከታዩን ደረጃ ሲይዙ አፍሪካዊቷ ሀገር ግብጽ አምስተኛ ደረጃ ላይ በመቀመጥ 32 ቢሊዮን ዶላር በዓመት በማግኘት በአፍሪካ ቀዳሚ ደረጃ ላይ ትገኛለች። ናይጄሪያ 20 ቢሊዮን ዶላር ገቢን በዚህ መንገድ በማግኘት ተከታይ ነች። የኢትዮጵያ ዳያስፖራ አገልግሎት ከጀርመን ተራዶ ድርጅት ጋር በመሆን የመጀመሪያውን ዓለም አቀፍ የቤተሰብ ሪሚታንስ መላኪያ ቀን ሰኔ 13 2015 በተለያዩ መርሃ ግብሮች ለማክበር ዝግጅት አድርጓል።
ተመልካቾቻችን በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በኢትዮጵያ ዲያስፖራ አገልግሎት የዲያስፖራ ማህበረሰብ ልማት ተጠባባቂ ዳይሬክተር የሆኑት አቶ ነብዩ ሰለሞን ናቸው። አቶ ነብዩ ለጊዜው ተጅግ አድርጌ ነው ማመሰግነው ስለመጡ። ከዛ ከርሶ ጋር ትንሽ ቆይታ ከማድረጋችን በፊት ግን አጠር ያለ መረጃ አለ። እንግዲህ በአለፉት 9 ወራት ከዲያስፖራው በተላከ ገንዘብ 3.6 ቢሊዮን ዶላር አካባቢ ማግኘት እንደተቻለ መረጃዎች ያሳያሉና የተወሰኑ አሃዛዊ መረጃዎችን እንመልከት። እንግዲህ እንደምናውቀው ተመልካቾቻችን በአለም አቀፍ ደረጃ በየተለያዩ ሀገራት የሄዱ ዜጎች ኑሯቸውን በውጭ ሀገር ሲያደርጉ ዲያስፖራ ይባሉና ለሀገራቸው የሚጠቅም አስተዋጽኦ ማድረግ ይጀምራሉ። በአለም አቀፍ ደረጃ ደግሞ እንደሚታወቀው ወደ 200 ሚሊዮን የሚጠጉ ዲያስፖራዎች እንዳሉ መረጃዎች ይጠቁማሉ። ከ200 ሚሊዮን ከሚሆኑ ዲያስፖራዎች መካከል ደግሞ በርካታ ቁጥር ያለው ዲያስፖራ ያላት ሀገር ቻይና ነች። ቻይና ወደ 55 ሚሊዮን የሚጠጋ ዲያስፖራ አላት። ህንድ ሁለተኛ ደረጃውን ትይዛለች። የህንድ ዲያስፖራዎች ብዛት ደግሞ 20 ሚሊዮን አካባቢ ይጠጋል። እነዚህ ዜጎችም ለሀገራቸው ከፍተኛ የሆነ አስተዋጽኦ በገንዘብ እንደሚያደርጉ ይታወቃል። ወደ አፍሪካ ስንመጣ ደግሞ ከአፍሪካ ከፍተኛውን የዲያስፖራ ቁጥር የምትይዘው ናይጄሪያ እንደሆነች መረጃዎች ያመለክታሉ። ኢትዮጵያ ሀገራችንስ የሚል ጥያቄ ብናነሳ ደግሞ የኢትዮጵያ ዲያስፖራዎች ቁጥራቸው ወደ 3 ሚሊዮን የሚጠጋ ነው። እነዚህ የኢትዮጵያ ዲያስፖራዎች ደግሞ ለሀገራቸው በተለያየ መንገድ ድጋፍ ያደርጋሉ ብለን ልናነሳ እንችላለን። እንግዲህ አቶ ነብዩ እርሶ እዚህ መጥተዋልና ሰፊውን መረጃ ከእርሶ ጋር እንጋራለንና በተለያዩ የዓለም ሀገራት የሚገኙ ኢትዮጵያውያንና ትውልደ ኢትዮጵያውያን ሀገራቸውን በተለያየ መንገድ ይደግፋሉ። እንዴት ይገለጻል ያ ድጋፍ? መልካም። እንግዲህ ያው ቀደም ሲል በመግቢያችሁም ላይ እንዳነሳችሁት የዲያስፖራው ተሳትፎ ዘርፈ ብዙ ነው። በተለይ ደግሞ ነገ ዓለም አቀፍ የቤተሰብ ረሚታንስ ቀን የምናከብር እንደመሆኑ መጠን ምናልባት ዲያስፖራው በግለሰብ ደረጃ ከሚያበረክተው አስተዋጽኦ እንነሳ ብዬ አስባለሁኝ። ከዚህ አንጻር በተለይ ደግሞ ሬሚተንስ ቀንን ወይም ደግሞ ይሄ ዓለም አቀፍ የቤተሰብ ሬሚተንስ ቀንን የምናከብር እንደመሆኑ መጠን ከዛ ጋር አገናኝተን ስንመለከተው ዲያስፖራው ግለሰባዊ ተሳትፎ አለው በመነሻለት። ይሄም ማለት ቅድም አንቺ እንደገለጽሽው በዓለማችን ላይ ወደ 200 ሚሊዮን የሚጠጉ ዜጎች ወይም ሰዎች ከሀገራቸው ውጭ ይኖራሉ። እነዚህ ከሀገራቸው ውጭ የሚገኙ 200 ሚሊዮን ሰዎች ደግሞ በአማካኝ 5 የቤተሰባቸውን አካል ይደግፋሉ ተብሎ ይታሰባል። ያም ወደ 1 ቢሊዮን የሚሆን የዓለማችን ሕዝብ በውጭ ሀገራት በሚገኙ ቤተሰቦቹ ድጋፍ ይደረግለታል ተብሎ ይታሰባል። እነዚህ ዜጎች ደግሞ ወደ ሀገራቸው እንዳነሳችሁት በአማካኝ ከ200 እስከ 300 ዶላር በወር በመላክ በአመት ወደ 700 ቢሊዮን ዶላር አካባቢ ምናልባትም ወደ ትሪሊዮን አካባቢ ይጠጋ ነው በአሁኑ ሰዓት ወደ ሀገራቸው ወደ ልዩ ልዩ ሀገራት ይልካሉ። ከዚህ ውስጥ ደግሞ በተለይ ወደ ታዳጊ ሀገራት ወደ በኢኮኖሚያቸው በተወሰነ መጠን ወደ ኋላ የቀሩ ሀገራትን ስንመለከት ከ650 ቢሊዮን ዶላር ከዚህ አብዛኛው ወደዛ ይሄዳል ማለት ያገኛሉ ተብሎ ይታሰባል። ስለዚህ በአጠቃላይ በዚህ በዲያስፖራው በግለሰብ ደረጃ የሚያደርገው አስተዋጽኦ ተደምሮ የዓለማችን ትልቁ አንዱ ወይም ደግሞ ጠንካራ የኢኮኖሚ ዘርፍ እየሆነ መጥቷል ማለት እንችላለን። ይህንንም ከግምት ውስጥ በማስገባት የተባበሩት መንግስታት የክፍለ ዘመኑ ዘላቂ የልማት ግብ ለማሳካት ረሚተንስ ወይም ደግሞ ዜጎች በውጭ ሀገር የሚገኙ ዜጎች ለቤተሰቦቻቸው የሚልኩትን ገንዘብ እንደዚሁ ከግምት ውስጥ በማስገባት አንዱ የማሳኪያ መንገድ ይህንን ግብ ሰስቴይነብል ዴቨሎፕመንት ጎሎቹን ለማሳካት እንደ አንድ መሳሪያ ይጠቀምባቸዋልና በጥቅሉ በዲያስፖራው ዘንድ በውጭ ሲኖር ለቤተሰቦቹ የሚልከው ረሚተንስ አንዱ አስተዋጽኦ ነው ማለት ይቻላል። ወደ ኢትዮጵያም ስንመጣ ቅድም እንዳልሽው ከ3 ሚሊዮን እስከ 4 ሚሊዮን የሚጠጉ ዲያስፖራዎች በውጭ ይኖራሉ። እነዚህ ዲያስፖራዎች በአማካኝ ዓለም አቀፍ ስታቲስቲክስን ወስደን 5 የቤተሰቦቻቸውን አባል ቢደግፉ ወደ 24 ሚሊዮን ዜጎቻችን በውጭ በሚኖሩ ልጆቻቸው፣ እህቶቻቸው፣ ወንድሞቻቸው ይደገፋሉ ማለት ይቻላል። እነዚህም ደግሞ በዚህ 3 ዓመት ውስጥ እንኳን ቢያንስ ወደ 17 ቢሊዮን ዶላር አካባቢ ረሚት አድርገዋል ወይም ልከዋል ወደ ሀገራቸው። በዘንድሮ ዓመት በ9 ወሩ ብቻ ያለውን አፈጻጸም ስንመለከት ወደ 3.6 ቢሊዮን ቅድም እንዳነሳሽው ዶላር ረሚት ተደርጓል ወይም ተልኳል። እና አንደኛው አስተዋጽኦቸው በግለሰብ ደረጃ ይሄንን ማየት እንችላለን። ሌላው የንግድና ኢንቨስትመንት አስተዋጽኦ ነው። በዲያስፖራዎቻችን በዘንድሮ ዓመት ብቻ በ9 ወር ውስጥ ወደ 253 የዲያስፖራ ኢንቨስትመንቶች ተመዝግበዋል። በዚህም ከፍተኛ የሆነ የስራ እድል
لزيجوج فترال بلان موسادين شلالن نزيهم دقمو بتلاقيه يوك أتنا تكنولوجيم كفتن جاي هنا أستاذ عدر قالوا بعد لفوت سوستاماتات أمس ما تو أربعة يمي هونو يوك أتنا تكنولوجي شجعير برنامج تكناهونو البري أسبورا وتشرا ما كان ينلت مالتناو بعد لفوت أماتات تيجين سيرف أفريقيا وهم تصفى يمي بارون يدي أسبورا درجات بس مين أمريكا ميجينو درجات بالنملة كتبت شو وده أسر شيء لما تجو سيفل سيرفان يمن قصة رات ميوش ديهم دقمو يقول لسه تقطعروتشن تشمر يقول تقوامات تقطعروتشن تشمر بتلاقي يوزر في سلطانوتشن يوك أتنا تقولوا شو بيجروتشن بمكانهون كفتني أستواز أو أدرقال تقولوا يتصفال إنه من ألبات كنا أنتم كنا ساتشون زار كنا دعنا لهجري بروجكت وشوم لتلاقي قداسي قد لجبت على تولد كفتني أستواز أرجال إن دزيم دمو بدي أسبورا يبليك دبلوماسي سيم قدم بمنش على يا تشوتن استواسو ادرغال تقلل ارغس الملكات قدم سيل سنانه ساينبرو قطر على ك3 اس 4 مليون بزو قطر نو يتلاك يالو غنزب دغمو على انغدي ايتوبياويان بوچ اگر يالو ايتوبياويان ميدغفوتم بيتسب ودا زمدوچاچو بزو اندهونه ارسوم سيانسولن نبره گن يميلكوت غنزب دغمو كليلوچ اگرات كار سينزاصر يان يحل كفتهنيا اندال هونه ينكرال لذي مكنياتو مندنو መልካም እንግዲህ በአንጻራዊነት እንደመለከተው ኢትዮጵያ ካላት የዲያስፖራ ቁጥር አንጻር ወደ ሀገር ቤት የሚላከው ሬሚተንስ ወይም ደግሞ ገንዘብ መጠን እንደመለከተው ከዲያስፖራ ቁጥር አንጻር መጠነኛ ነው ወይም ገና ያልተነካ አቅም እንዳለ ያሳያል ለዚህ የተለያየ ምክንያቶች ሊነሱ ይችላሉ አንደኛው የመላካ ዘዴዎች ቀላል ቀልጣፋ የሆኑ አስተማማኝና ሲላኩም ደግሞ በአንጻራዊነት ርካሽ የመላካ ዘዴ አለማግኘት አንዱ ነው ምክንያቱም አብዛኛው ዲያስፖራው በህጋዊ መንገድ የሚልክባቸው መንገዶች በባንክ በመሄድ በአለም አቀፍ የሐዋላ አስተላላፊ ተቋማት በመጠቀም ነው እነዚህ ደግሞ በአማካኝ ከ6 እስከ 14% አካባቢ ቻርጅ ያደርጋሉ የሚያስከፍላሉ ያ ማለት አንድ ግለሰብ $100 ለናቱ ለመላክ ቢያስብ ከ6 እስከ $14 ይከፍላል ማለት ነው ለተቋማት አይደል እንዲሁም ደግሞ ጊዜው ወዘተ የመሳሰሉ ነገሮች አሉ በተወሰነ መልኩ ደግሞ የምንዛሬ መጠን ልዩነቶችም እነዚሁ የተወሰነ አስተዋጽኦ አድርጓል ተብለና ስለዚህ አጠቃላይ የመሰረተ ልማቱ ጋር የተገናኘ አስተማማኝ ዘዴ ከማግኘት አንጻር እንደዚሁም ደግሞ ከምንዛሬ መጠን ልዩነቱም ጋር በተገናኘ መንገድና በሌሎችም ምክንያቶች የሚገባውን ያህል አይደለም ነገር ግን ጥሩ ነው ማለት ይችላል በአጠቃላይ በሀገራችን ካሉ የተለያየ ኢኮኖሚ ዘርፎች አንጻር ስንመለከተው በነገውለት የሚከበረውን ዓለም አቀፍ የሬሚታንስ ቀን ደግሞ እናንሳና ቀኑ መከበሩ ምንድነው ፋይዳው በምን አይነት መንገድስ ለማክበር ታስባል የሚለውን እንደመጨረሻ ጥያቄ ላንሳ መልካም እንግዲህ በነገውለት ሰኔ 13 ቀን ማለት ነው ዓለም አቀፍ የቤተሰብ ሬሚታንስ ቀን ይከበራል በኢትዮጵያ ለመጀመሪያ ጊዜ ነው የሚከበረው ቀደም ሲል ግን እንደ አውሮፓውያን አቆጣጠር ጀምሮ ከ2015 ጀምሮ የተባበሩት መንግስታት ቅድም እንዳልነው 200 ሚሊዮን ዜጎች ለቤተሰቦቻቸው የሚልኩት ወደ $700 ቢሊዮን የሚጠጋ ከፍተኛ አስተዋጽኦ የሚያደርግ ገንዘብ ይልካሉ ይሄም ደግሞ አስተዋጽኦ ምንድነው ብለን ካልን ደግሞ የተባበሩት መንግስታት የመታመቱ ዘላቂ ልማት ግቦችን ከማሳካት አንጻር ጥልቅ ፋይዳ አላቸው ምንድናቸው እነዚህ ግቦች ካልን አንድም ድህነትን ቀነሳ ነው ሁለትም ረሃብን ማጥፋት ነው ሶስት መሰረተ ጤና ማግኘትን ከማሟላት ጋር የሚገናኝ ነው እንደዚሁም ደግሞ ትምርትን ከማዳረስ አንጻር ያሉ ግቦች አሉ ንጹህ የመጠጥ ውሃና ንጽህናን ከመጠበቅ ጋር የተገናኙ ግቦች ብቻ ወደ 17 እነዚህ ሰስተይነብል ዴቨሎፕመንት ጎሎች አሉ ይሄንን ለማሳካት አንደኛው መንገድ ሬሚታንስ ነው ብሎ ይነሳል የተባበሩት መንግስታት ከዚህ አንጻር እነዚህ ዜጎች የሚልኩት ገንዘብ በዚህ ላይ በመዋሉ ለዚህ እውቅና ለመስጠት ምስጋና ለማድረስ የታለመ ነው በአለም አቀፍ ደረጃ እንዲከበር ተደርጓል በዚህም በዘንድሮ አመት በኢትዮጵያ ሰኔ 13 ነገ ከተለይ ኢትዮጵያ ዲያስፖራ አገልግሎት ደግሞ ከዚህ ከጀርመን ተራሮች ጋር በመተባበር ያከብራል ጁን 16 እንደ አውሮፓውያን አቆጣጠር ማለት ነው በናይሮቢ ኦሬዲ ተከብሯል የአለም አቀፍ ፕሮግራሙ በዚህ ላይ ደግሞ ኢትዮጵያ በአቅራቢነትም በተሳታፊነትም በተለያዩ መድረኮች ላይ ተሳትፋለች ማለት ነው ሶ በነገውለት የሚደረገው አንደኛው ይሄ ነው ቀኑን አስመልክቶ ስንመለከት ዋንኛው አላማውና ግቡ ደግሞ ቀደም እንዳለው የማመስከን እውቅና የመስጠትና ይሄ ሬሚተንስ ደግሞ በተሻለ የቤተሰብን ህይወት የሚጠቅምበት ለሀገር ኢኮኖሚ አስተዋጽኦ የሚያደርግበትን የተለያዩ ጥናቶች ጽፎችን በማቅረብ የፖሊሲ ዶክመንቴሽን ወይም ደግሞ ግብአቶችን ለማድረግ እንዲቻለው እዚህ ውስጥ በትልቁ በተለይ ማሰብ ያለብን አንዲት ከገጠር የምትነሳ የምትመጣ ኢትዮጵያዊት እናት የባንክ አገልግሎት ወደምታገኝበት ከተማ መጣ በልጆቿ የተላከላትን ገንዘብ ተቀብላ አንድም ለራሷ ጤና ማስጠበቂያ
ويم نوتم بيبت سبست يكاد أما تندهنت كمقرف أنصار ويم دمو للجو شو تمرت كما درسنا تينا كما استبق أنصار يم تدرجون أستوازو النزيه دياسبورا وتشاتن بميلك تجنز بيمساكان دمو نمت لزاو كنا مسكان مستت ملكمنا أتونا بيو سلامون لجزيرة جيجادركينو ما مسكنو ملكم مشتيون الله إمام مسكنا الله